ጤና ይስጥልኝ ተመልካቾቼ። ዛሬ ጀላችሁ የቀረብኩት ለአይነት የሚሆን ምርጥ የጎመንና የማሽሩም አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ጎመኑን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ጎመን፣ መሽሩም፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። በጋለ ድስት ላይ ሽንኩርቱን እናስገባና በራሱ ውሃ እናበስለዋለን። ሽንኩርቱ በራሱ ውሃ እየበሰለ ያለ ነጭ ሽንኩርቱን እናስገባና ደግሞ አብረን እናበስላቸዋለን። ሽንኩርቱና ነጭ ሽንኩርቱ እንደዚህ በደንብ ከተቆላሉልን በኋላ አሁን ደግሞ ዘይት እናስገባና አብረን ጠብሳቸዋለን። ሽንኩርቱና ነጭ ሽንኩርቱ በዘይቱ እንደዚህ ጠብስ ካሉልን በኋላ ማሽሩሙን እናስገባና ደግሞ አብረን እናቆላላቸዋለን። አሁን ደግሞ በቂ ነው ምንለውን ጨው እናስገባለን። ማሽሩሙ ከሽንኩርትና ከዘይቱ ጋር እንደዚህ ጠብስ ብሎ በስል ካለልን በኋላ አሁን ደግሞ ያዘጋጀነውን ጎመን እናስገባና አብረና በስላቸዋለን። ጎመኑን ያለንን ወይም የምናገኘውን መጠቀም እንችላለን። ማሽሩሙንም ቢሆን በድንች መቀየር እንችላለን ወይም ጎመኑን ብቻ ማዘጋጀት እንችላለን ማሽሩሙን ካላገኘን። አሁን ደግሞ ቁንዶ በርበሬ አስገባለሁ። እዚህ ጋር እናንተ ከፈለጋችሁ ቃሪያ ማስገባት ይቻላል። እኔ ግን ልጆቼ ስለሚመገቡት ቃሪያ አላስገባም። ይህን ይመስላል ምርጥ ጎመን በማሽሩም አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።